ሰላም ውድ የቻናሌ ተከታታዮች እንደምን አላችሁ? ዛሬ በሶስት ቶፒክ መጥቻለሁኝ። የመጀመሪያው የሚሆነው ምንድነው HTML ሄዲንግስ ነው። ቀጣይ HTML ፓራግራፍስ እናያለን። ከዚያም በመጨረሻ HTML ሴንተርድን አይተን የዛሬውን ፓርት እንጨርሳለን ማለት ነው። ወደ HTML ሄዲንግ ስንመጣ ሄዲንግ በHTML ላይ ምንድነው የሚለው ነው። it usually contain a title or a main topic of a certain content. ሄዲንግ ምንድነው? ታይትል ከኖርማል ሳይዝ ማለትም ከፓራግራፍ ጨመር አድርገን ነው የምንሰራው እና የአንድን ኮንቴንት ታይትል ወይም ደግሞ ሜን ቶፒክ እንገልጽበታለን ማለት ነው። ምንድነው HTML ሄዲንግስ አር ብሎክ ሌቭል ኤሌመንትስ። ብሎክ ሌቭል ኤሌመንትስ ናቸው። ሁለት አይነት ኤሌመንቶች አሉን፣ ኢንላይን ሌቭል ኤሌመንት እና ብሎክ ሌቭል ኤሌመንት የሚባል እሱም በራሱ ክፍል ላይ የምናየው ይሆናል። ኦኬ ሄዲንግን ለማብራራት ያህል ከ6 H1 H2 H3 H4 H5 እና H6 ብለን በ6 ሳይዝ ዲፈረንስ እንለያቸዋለን ማለት ነው። እዚህ ጋር ይችን ኤግዛምፕል እኒ ሞር ብሪፍ እንዲሆንልን ማለት ነው። ኦኬ ኤዲተራችን ላይ እንምጣና አዲስ ፋይል ክሬት እናደርግ። ሴቭ እናደርጋ። ሴቭ ስናደርግ ከአሁን በፊት በተደጋጋሚ ተነጋግረንበታል። ኤክስቴንሽናችንን መጠበቅ አለብን ማለት ነው። HTML ከሆነ እየሰራን ያለ ነው በHTML ኤክስቴንሽን መሆን አለበት ሴቭ የምናደርገው። እዚህ ጋር ኤክስቴንሽናችን እንመርጣለን። HTML የምትለዋን ታይትላችንን ፋይል ኔማችንን እንጽፋለን። ኦኬ አሁን እያየን ያለ ነው ሄዲንግ ነው። ሄዲንግስ ሴቭ እናደርጋትና እዚህ ጋር ኮዳችንን እንጽፋለን ማለት ነው። ኦኬ ኮፒ ያደረኳታለች እሷን ፔስት ያደረኩኝ። አሁን ይሄንን እናያለን። H1 በሳይዝ ከሌሎቹ በጣም የትልቁ ነው። H2 ቀነስ ያደርገ ይሄዳል። እሱን ቼክ ነው የምናደርገው። እስኪ ሴቭ እናደርጋት እና ይችን ብሮዘራችን ላይ መተን እንይ። ኦኬ እዚህ ጋር ብሮዘራችን ላይ እንደምናየው ዳይሬክተሪያችንን ፔስት አድርገናል። headings.html የምትለዋ ናትኛ ፋይል። እዚህ እንደምታዩት ሄዲንግ 1 ሳይዙ ትልቅ ነው። ሄዲንግ 2 እየቀነሰ ይሄዳል። መጨረሻ ላይ ሄዲንግ 6 ከሁሉም ትንሹ ነው ማለት ነው። ይሄ ምንድነው የሚያሳየን? ከሄዲንግ 1 እያነሰ ይመጣል ማለት ነው። እስከ 6 ድረስ በሚል ጊዜ መሄድ የምንችለውም እስከ 6 ድረስ ነው። ኦኬ አላይን እስኪ እናደርግ። HTML ሄዲንጋችንን አላይንመንት እንስጠው። to align headings we need to use the text align css properties. text align css property እንጠቀማለን። እንዲሁም ደግሞ ለሱ ቫልዩ ሌፍት ሴንተር እና ራይት ቫልዩ አለን ማለት ነው። እሱን እናያለን። ኦኬ እዚህ ጋር ስታይል ኢንላይን ስታይል ነው እየተጠቀምን ያለ ነው በቶፒካችን ላይ እስካሁን በመጣንበት። አሁንም ኢንላይን ስታይሊንግ እንጠቀማለን ማለት ነው። ስታይል ኦኬ ስታይላችን ምንድን ፕሮፐርቲ ነው? CSS ፕሮፐርቲያችን CSS ፕሮፐርቲያችን ያለው ምንድነው? ቴክስት አላይን ነው። ቴክስት አላይን ነው CSS ፕሮፐርቲያችን። እሱን ተጠቅመን ሌፍት ራይት እና ሴንተር ቫልዩ እንሰጣለን ማለት ነው። ቴክስት አላይን ለሱ ቫልዩ እስኪ ለዚህኛው ሌፍት እንጠቀም። ሌፍት ተጠቀምን። እስኪ ይችን ኮፒ እናደርጋትና የሁሉንም እንቀይር። ሁለተኛ ላይ H2ችንን ምን አደረግን? ራይት አደረግነው ማለት ነው። ኦር ደግሞ ሌፍት ሴንተር እናደርገው። H3 ላይ ደግሞ
ራይት እናድርገው። እስኪችን ሴቭ አድርገን ቼክ እናደርግ ማለት ነው። እዚህ መተን ሪፍሬሽ ስናደርግ እንደምታዩት ሄዲንግ 1 ሌፍት ላይ ነው ያለን፣ ሄዲንግ 2 ሴንተር ላይ ነው፣ ሄዲንግ 3 ራይት ላይ ነው አላይንመንቱ ማለት ነው። ኦኬ ከለር መቀየር እንችላለን። ባሳለፍነው ክፍል አይተናል። ከለር ምን አይነት ከለርን መጠቀም እንደምንችል፣ በምን አይነት ሲኤስኤስ አትሪቢዩት መጠቀም እንደምንችል አይተናል። እዚህ ጋር ኖርማል በኔም ነው ባይ ዲፎልት ኔም ነው እየተጠቀመ ያለው ፕሪዲፋይንድ በሆኑ ኔሞች ማለት ነው። እሱም በቀላሉ መቀየር እንችላለን። ስለዚህ ወደ ቀጣዩ ክፍል እናልፋለን ማለት ነው። ቀጣዩ የሚሆነው ምንድነው? ፓራግራፍስ ነው። ኤችቲኤምኤል ፓራግራፍስ HTML paragraphs are mainly used to group sentences ሴንቴንሳችንን ለመመስረት ነው። HTML ፓራግራፍ ብዙ ጊዜ የምንጠቀመው ሴንቴንስ ለመመስረት ነው። ምክንያቱም በኖርማል ሳይዝ ስለሆነ ዲስፕሌይ የሚያደርግልን ቴክስታችን ማለት ነው። HTML ፓራግራፍም ብሎክ ሌቭል ኤሌመንት ነው፣ ልክ እንደ ሄዲንግ ሁሉ ማለት ነው። ኦኬ አንድ ኤግዛምፕል እዚህ ጋር ነኝ። paragraph አለን I am a paragraph። ኦኬ እቺን ሴቭ እናደርግና እስኪ እዚህ ሪፍሬሽ እናደርገው። እዚህ እንደምታዩት I am a paragraph በኖርማል ሳይዝ ነው ዲስፕሌይ ያደረገችልን። ፓራግራፍ ማለት እንዳልነው ሴንቴንስ ለመመስረት ነው የምንጠቀምበት። አላይን እናደርጋለን። ልክ አሁን በተጠቀምንበት መልኩ አላይን ማድረግ እንችላለን። እንዲሁም ከለር ስታይል መስጠት እንችላለን፣ ፎንት ሳይዝ እንዲሁም ሌሎች CSS ፕሮፐርቲዎችን ተጠቅመን መስጠት እንችላለን። ይህን ይመስላል። ያው ይሄኛው ባሳለፍነው ክፍል ያየነው ስለሆነ ቀላል ስለሆነ ለመስራት ወደ ኤግዛምፕሉ ባንገባ ምንም ለውጥ አያመጣም ብዬ ነው። ቀጣዩ CSS ሴንተርድ ነው። CSS ሴንተርድ ማለት ማንኛውም CSS የምንፈልገው ማለት ነው። HTML ኤሌመንታችንን ሴንተር ለማድረግ ነው፣ ሴንተር ላይ አላይን ለማድረግ ነው። እዚህ ጋር እንደምታዩት ሴንተር ኤሌመንትን ተጠቅመን ነው የሰራው እዚህ ላይ ኤግዛምፕሉ። ነገር ግን ሴንተር ኤሌመንት በአሁኑ ሰዓት ጥቅም ላይ ይዋል አይደለም፣ ወደፊት ሙሉ በሙሉ ይጠፋል ማለት ነው። ምክንያቱም በሲኤስኤስ ፕሮፐርቲ መልክ ስለመጣ ማለት ነው። HTML ኤሌመንት እየጠፋ ነው በሲኤስኤስ ፕሮፐርቲ መልክ ስለመጣ። እሱ ምንድነው እዚህኛው ላይ ኤግዛምፕል ላይ ኦልተርኔቲቭ ብሎ ባስቀመጠው ላይ እንደምትቱ ቱ ሴንተር ቴክስት ኤንድ ኢሜጅስ ዊ ካን ዩዝ CSS ስታይሊንግ። CSS ስታይሊንግ መጠቀም እንችላለን። እሱ ምንድነው ስታይልስ ቴክስት ላይ ሴንተር በማለት ማለት ነው፣ ቅድም ያየነው ኤግዛምፕል ላይ እንዳለው። ስለዚህ ያኛው አስፈላጊ ያለመሆን ብቻም ሳይሆን ወደፊት ሙሉ በሙሉ ይጠፋል፣ ብሮዘራችን እሱን ሊያነብልን አይችልም ማለት ነው። ኦኬ እቺን ኮፒ አድርገን እስኪ ኤግዛምፕሏን እናያት። በኢንላይን ስታይሊንግ ነው የተጠቀምነው። ሄዲንጋችንን፣ ፓራግራፋችንን፣ ኢሜጃችንን እንትን አድርገናል ማለት ነው። ሴንተር ላይ አድርገናል። እሷን ሴቭ አድርገን ቼክ እናደርጋለን። ባይ ዘ ዌይ እዚህ ጋር ኢሜጇ ዲስፕሌይ አታደርግልን፣ ምክንያቱም በእኛ ዳይሬክተሪ ውስጥ ይቺ ኢሜጅ በፎልደራችን ውስጥ ስለሌለች ማለት ነው። ነገር ግን አንድ ኢሜጅ አስገብተን ማየት ቼክ ማድረግ እንችላለን። ኦኬ እስኪ ከዚህ ላይ ይቺን ኢሜጅ እንውሰድና እዛ እናስገባ። ኦኬ HTML ሎጎ ነው የምትለው ስሟ። ሪኔም እናደርጋትና እስኪ HTML ሎጎ HTML ሎጎ ፋይል ታይፓችን PNG ፋይል ነው። በኋላ ላይ ስለምንጠቀመው ማለት ነው። ወደ ኮዳችን እንመለስ። ኦኬ እዚህ ጋር ኔማችንን እንቀይራለን ማለት ነው። የራሳችንን ምንድነው HTML ሎጎ
ዶት ጄፒጂ ነው የሚለው ይሄ፣ እኛ ግን ፒኤንጂ ፋይል ታይፕ ስለሆነ ዶት ፒኤንጂ እንላታለን። እቺን ሴቭ አድርገን አሁን መሞከር እንችላለን። እንደምታዩት እዚህ ጋር ኢሜጇ መተላለች ሴንተርድ ሆና ማለት ነው። ልናይ የፈለግነውም እሱን ስለሆነ እዚህ ጋር ይሄን እንወስዳለን። ይሄን ይመስላል የዚህኛው ክፍል ያየነው ኤችቲኤምኤል ሄዲንግስ፣ ኤችቲኤምኤል ፓራግራፍስ እና ኤችቲኤምኤል ሴንተርድ ነው። በቀጣይ ክፍል እንገናኛለን። ቻናሌን እንደተለመደው ላይክ፣ ሰብስክራይብ፣ ሼር አድርጉ።